ክቡራን ተመልካቾች ሳምንታዊው የሰሞኑን አዲስ ፕሮግራም ጀምሯል። ሰሞኑን አዲስ በዛሬ ዝግጅቱ አዲስ አበባ መርካቶ ይገኛል። እዚህ ምን አመጣሽ ብትሉኝ ደግሞ ሐረር ቢራ ሰሞኑን የጀመረው አዲስ ዘመቻ አለ። ይህ ዘመቻ በአይነቱ ለየት ያለ ነው። በመርካቶ ብቻ አያበቃም፣ ወደ ፒያሳ፣ ወደ ተለያዩ ቦታዎች፣ ወደ 50 ቦታዎች የሚሄድ ዘመቻ ነው። ይህ ዘመቻ ቀደም ብዬ እንደነገርኳችሁ ለየት ያለ የማስተዋወቅ ስራን ያዘ ዘመቻ ነው። በተለይ ደግሞ የሚያተኩረው የወንዶች ጸጉር ቤት ላይ ነው። በተለይ ለወንዶች የሚጠቅም ልዩ ልዩ መረጃ ያለው ነው። ቆይታችሁን ከሰሞኑን አዲስ ጋር ካደረጋችሁ በርከት ያለ መረጃ ስለዚህ ዘመቻ ደርሳችኋለሁ። ተከታተሉኝ። እንግዲህ ሰሞኑን አዲስ ዛሬ የሚዳስሰው የሐረር ቢራ ለየት ያለ ራስን የማስተዋወቅ ዘመቻ ነው። ይህ ዘመቻ የወንዶች ጸጉር ቤት ላይ የሚያተኩር ነው። አሁን የምገኘው መርካቶ ነው። ቀደም ብዬ እንደነገርኳችሁ እዚህ ደግሞ የምገባበት ጸጉር ቤት ኮሜዲያንም ተጋብዘዋል። ጸጉራቸው እንዲቆረጡ እንደዚሁም ደግሞ ምን አይነት ዘመቻ ነው የሚለውን እንዲያዩ እነሱንም አነጋግራለሁ። ቢኒ ጸጉር ቤት ይባላል። እንግዲህ እዚህ መርካቶ ንጋት አካባቢ ነው የሚገኘው። ውስጥ ገብቼ ምን አይነት እንቅስቃሴ እንዳለ ዳስሳለሁ። ተከታተሉኝ። ዛሬ እዚህ እንዴት ተገኘ? እዚህ ቢኒ ጸጉር ቤት ያው ሐረር ቢራ እሱ ነው ያስገኘን። ምን የሚገርማቸው አሁን እዚህ ጸጉር ቤት ነው ስስተካከል ሆስፒታል የገባው ነው መሰለኝ። አይደለም እድሜ አይደለም አፈናያዘ የወንዶች ጸጉር ቤት እኔ ብዙ መጥቼም ስለማላቅ ያላችሁን ጨዋታ እንደዚህ ብትነግሩኝ ደስ ይለኛል። ያላችሁ ትዝታ ካለ ማለት ነው ወይ የሰማችሁ አለ። ያው የወንዶች ጸጉር ቤት እንደምታውቂው ቆራጮቹ ከሰው ራስ ቶሎ አይወርዱ። በስማ እኔማ የሚቀምሉኝ ነው የሚመስለኝ እንጂ በዚህ ላይ ነን ስቶፕ ኢንፎርሜሽን እነሱ ጋር ነው ያለው። ያወራሉ ጥርሳቸው እስኪግል ባለፈው ገብቼ ጸጉር ቤት እንዴት ነው አርሰናል እና ማንቸስተር ስንት ለስንት ወጡ ቢኒ ስለው ይገርማል። አዎ ይገርማል። ጧት ከእንቅልፌ ተነስቼ ያቺ የምታውቃትን ዱለት በለሁኝና ኧረ እባክህ አርሰናል እና ማንቸስተር ስንት ለስንት ሆኑ ልመጣልህ እኮ ነው። ያችን ዱለት በልቼ እንደገና ደግሞ እንትናን ታውቃት የለ የተጣሏት እሷ ጋር ተሰዳድቤ እንደገና ደግሞ ለምሳል ስልክ ልደውል ስል ሲለኝ የሆነ ሰውዬ ቢኒ አርሰናልና ማንቸስተር እኮ አንድ ለአንድ ወጡ ሲለኝ ብድግ ብዬ ወጡ። ጸጉርንም ሳትቆረጥ? ጸጉሬን ምንን እቆረጣለሁ? የሪጎሬ መምቻ መስሎ አይመስልም? እጄ በዛበት ከበሮ ጆንትራ ነበርኩኝ፣ አፍሮ ነበርኩኝ። የኔ ጸጉር ነው መንግስቱ ኃይለማርያም ሲሄዱ አልተሰናበቱኝም። እንዴት እንደመለጠኝ አላቅም። ወደ ስንታየው ሊድ ጸጉሩ ተቆርጦ ሳይጨርስ አይደለ? ስንቴ ዛሬ እንዴት ነው አምሮ ባህል ገና ካሁኑ? አዎ እግዚአብሔር ይመስገን ቆንጆ ሆኛለሁ። አስበህበት ነው የመጣው ማለት ነው? ጸጉሩ እንደምትቆረጥ አስበህበት ነው የመጣው? በነገራችን ላይ እኔ ደንበኛ ነኝ። አዎ እንደነዚህ ተባራሪ አይደለሁም። እኔ ልከረከም ነው የመጣሁት። ስከረከም ልመጣ ስመጣ ደግሞ እንዳጋጣሚ እምጠቀመውን ሐረር ቢራን ተገጣጠምን። ስለዚህ አንድ ላይ ሐረር ቢራ ጋር ተገጣጠማችሁ። ፍልፍሉ ቅድም ስለ ወንዶች ጸጉር ቤት እኔ መጥቼ አላቅም። ብዙ ጊዜ ሴቶች ጸጉር ቤት ነው የሚሄደው እንደምታውቀውና እስቲ አንዳንድ ትዝታ ካለ ወይ ደግሞ ባህሪያቸው ምን ይመስላል አጫውተኝ ስለው በጣም የሚያስቁ ነገሮች ነግሮኝ ነበረ። አንተስ ትዝታ ወይም ደግሞ ጨዋታ አለ? ፍልፍሉ እንዳለው እኔ ብዙ ጊዜ ወንዶች እንዲከረክሙኝ አልፈቅድም። ሴቶቹ አያወሩ። ወንዶች ጸጉር ቤት በጣም ያወራሉ ወንዶቹ ማለት ነው? መርጠው እኔ ኧረ ያወራሉ እንዴ! እቤት ሲሄዱ ብቻ እኮ ነው የሚያቆሙት። መንገድ ላይም እየከረከሙ እየመሰላቸው ያወራሉ። አዎ ያወራሉ። ውይ እግዚአብሔር ይመስገን ያወራሉ። የሚቆረጥቱን ቁርጦች ያነሳችሁ ብታጫወቱ። አሁን ምንድን ነው ብዙሃኑ አይቆረጥም። አሁን ለምን ብትይ ሹርባ እየተሰሩ ነው። ስለዚህ ብዙ ጸጉር ቤት የሚቆረጥ የለም። መጥረቢዋ አለች አይደል? ይቺ ምንድን ነው መጥረቢዋ? አውራ ዶሮ የሚመስል አውራ ዶሮ ቁርጥ ከምጠላው አውራ ዶሮ ቁርጥ። እሱ ተው፣ የቀናን ነው የሚመስለው ጸጉር ስለሌለ እንደሱ አትበል። እሱ ቁርጥ ቢስተካከል ደስ አይ። ጸጉር ቤት የማያማምሩ ቁርጦች አሉ እርግጥ፣
እማ ያማምሩ አሁን ለምሳሌ ለጸጉር ቤት የሚለጠፉ የቁርጥ አይነቶች አሉ አይደለ በቃ እነሱ ቁርጥ ሳይሆኑ ቀቀል ናቸው እና አይመቹ ብዙዎቹ ስለዚህ አሁን ቁርጥ ማለት ለምሳሌ ስማቸውን እስቲ ዘርዝርልኝ አንድ አሁን ነው ፍለፊቴ የብርቅ የሚታየኝ ማለት ባናቶኒ ወይም ባናቱል አብራዶሮ መሰለ ልጅ ጆሮ ግት ይቻርጎልሽ ባናቱኒ ባናቶኒ ተብሎልሽ ፊቱ ሞላላ ነው እሱ ተደርጎለት የፈረንጅ ዶሮ ነው ይመስለው የርገድ ዝታዬ አመሰግናለሁ እኔ ብርጌደር ጀነራል ዋትሰን ጋር ተባላለሁ እና የ አቶ ቢንያም ታደሰ ጸጉር ደንበኛ ነኝ 10 አመት አብረን ቆይተናል ደንበኛ ናቸው በዚህ አጋጣሚ መጣው እንደገጠን ደስ አለኝ ጸጉራቸውን በየስንት ጊዜ ነው የሚስተካከሉት በተለይ እርሶ በየስንት ጊዜ ይስተካከላሉ አይ እኔ ስራ ላይ ሚሊተሪ ስራ ላይ በነበረ ጊዜ በየ15 ቀኑ ነው አሁን ግን ያው የወታደራዊ ዲሲፕሊን ስነ ስርዓት መጠበቅ ይሄን ያህል ስለሌለ በወር አንድ ጊዜ ነው የምመጣው እዚህም ስመጣ እሱ በነፃ ነው የሚያስተካክለኝ አያስከፍለኝም የወንዶች ጸጉር ቤት ባህሪውን ግን ያው እኔ ሴት ስለሆንኩኝ አላውቀውም እና እርሶ ቢገልጹልኝ አይ መቼም በአሁኑ ጊዜ እኮ ሴቶችም ወንዶችን ያስተካክላሉ አልፎ አልፎ እና ወንዶች ለመስተካከሉ የሚመጡበት ጊዜ በስርዓት በመጡበት ደረጃቸው ተራቸውን ጠብቆ ነው የሚስተካከሉት በጣም ጥሩ ነው ጸጉር ብቻ አይደለም ቅድም ነው ስለ ኢንፎርሜሽን ስለ አጠቃላይ ስለ ሀገር ጉዳይ ጋዜጣም አዎ እዚህ ትክክል ነው ኳስ ወጣቶቹ ብዙዎቹ ኳስ ላይ ያተኩራሉ ሌሎቹ እሱ ጋዜጣ በየዕለቱ የሚወጡትን መጽሔቶችም ስለሚያመጣ ተራ እስክደርስ ድረስ ጋዜጣ እናነባለሁ ቀጥ ገብቶ ይሄዳል ማለት ነው እና ጥሩ እንትን ያለው እንደ አጋጣሚ ነው የመጣሁት ሀረር ቢራ መቼም እንደ ሀረር የሀረር ልጅ ጭንቅ ችግር አውቅም ነው የሚባለው በአባባል ብዙውን ጊዜ እኔም ደግሞ ሀረር ወጣትነት ዜጋ ጀምሮ አውቃለሁ እና በጣም ጥሩ እንትን ነው ያለው በጣም እኔ ገረመኝ እኮ አጋጣሚ እንደው እዚህ በመምጣቱ አቶ ቢንያም ታደሰ እድለኛ ነው ማለት ነው እና በጸጉር ቤት የሀረር ቢራ አድቨርታይዚንግ ፕሮሞሽን ሲደረግ አላየውም ይሄ በጣም እድለኛ ነው እሱም ሰራተኞቹም እናንተም ጀመር እንደናችሁ ለማለት ይችላል በጣም ጥሩ ነው አመሰግናለሁ እሺ አመሰግናለሁ እኔም አዲስ አበባ ልጆነ ምን አይነት ቁርጦችን እየተቆረጥክ ነው ያደከው እኔ ቁንጮ ቁንጮ ነው እና አመይ ነበረች የምትቆርጠኝ እና አባሬ የቆረጠችኝ ነው የሚመስለው ተቦጫጭቄ ቀደም ስመጣ ወደዚህ ጸጉር ቤት የባቡሩ መንገድ አለ አይደል ለዚህ መርካቶ አንዱ አቆማ አንዱን ፖሊስ አለ አይደል የሚጠብቅ ስም አለችው አቤት አላት የሳሪሱ ሰዓት ነው የሚመጣው አለ 5:05 አላት የመርካቶ ስትለው 5:15 የሳሪሱ ሰዓት ነው ያልከኝ ስትለው እንዴ ምን ትጨቀጭቂኛለሽ የት ለመሄድ ፈልገሽ ነው ምናም ሲላት አይ ልሻገር ፈልጌ ነው እንደዛ ብለን ተጉዘናል ቢንያም ታደሰ እባላለሁ የወንዶች ጸጉር አስተካካይ ነኝ ብዙ ጊዜ ወንዶች በፊት የሚባል አባባል አለ ወንድ ልጅ አይቀባባ አይታጠብም እንደዚህ አይነት ብዙ ወንድ ነኝ የሚል ነገር አለ ግን ብዙ ጊዜ አሁን ወንዶች ፊታቸውን ማጽዳት ጀምረዋል ፊታቸውን በክሊነር እናጸዳለን ጸጉራቸውን እናስተካክላለን የተለያዩ ቅባቶችን እንዲጠቀሙ ትሪትመንት እንዲጠቀሙ ምክር እንሰጣለን ማለት ነው በአሁን ሰዓት በጣም የታወቀው ቁርጥ በተለይ መርካቶ ነው ብዙ ሰው የሚቆረጠው ቁርጥ ምን አይነት ነው አሁን እንደ እንዴት መሰለሽ ብዙ ሰዎች አሁን የጸጉር መስተካከል ፍላጎት አላቸው አሁን ባላቱን የምንለው ምን ቆርጠው ቁርጥ አለ የኢትዮጵያ ድሮ ቁርጥ ማለት ነው ተመልሶ መጥቶ ነው ብዙ ጊዜ ግን ጸጉሮች ኖርማል ቁርጥ ነው በብዛት እኛ ቤት የምናስተካክላቸው ሰዎች ባላቱን የሚለው ቁርጥ ግን ብዙ ሰዎች ይፈልጉታል ብዙ ወጣቶች ግፋቢል ያው ወጣቶች ናቸው በብዛት እንደዛ ባላቱን የሚባለውን ቁርጥ የሚቆረጡት አዎ ኖርማል ቁርጥ ነው እኛ በብዛት እንትን የምንለው ግን እንደ ፍላጎቱ ነው ሰውንም እናስተናግደው አንዳንድ ሰው ራሱ የሚፈልገውን ፍላጎቱን አሟልተን ነው የሚሰራቸው ሄድዬ አንድ ሰው አሁን እኔም ባላቱን ይቆረጠኝ ብለህ
እዚያ ከባቢም አንድ የተመረጠ ጸጉር ቤት አለ በነገራችን ላይ በአጠቃላይ ሀረር ቢራ ራሱን ለማስተዋወቅ በሚያደርገው በዚህ ዘመቻ ላይ ወደ 50 የሚደርሱ የወንዶች ጸጉር ቤቶች ነው የተመረጡት ነገር ግን የተወሰኑትን ነው እንግዲህ መሄደው ሁሉንም ማየት ስለማይቻል ከዚህ መካከል አሁን የተቀስኩላችሁ እዚህ ዶሮ ማነቂያ የሚገኘው ጸጉር ቤት ነው የምገባው እዚህ ደግሞ እንዴት ደንበኞቻቸውን እያስተናገዱ እንደዚሁም ሀረር ቢራን እያስተዋወቁ እንዳለ እና ያለን ቆይታችሁን ከሰሞኑን አዲስ ጋር ጋችሁ ተከታተሉ ስምህን አስተዋውቅ ስንታየው ወርቄ
እስቲ በጸሎት ጸጉር ቤት እዚ ፒያሳ ላይ በጣም ይታወቃል ይያሉ ነበር ይታወቃል በጣም ምን ያለው ይታወቃል ለማያውቁት ማን አለ ብለሽ ነው ከቦሌ እስከ ካሳንጂስ ሆነ ገርጅ ብትሄጂ ማያውቀው ሰው የለም አዎ መርካቶ ብትገቢ ማያውቀው ሰው የለም በዝናም ታዋቂ በዚህ አጋጣሚ ደግሞ ያው እንደምታየው አረርን ደግሞ እያስተዋወቀ ነው ከመታወቁም የተነሳ ማለት ነው ይሄ ዘመቻ እንግዲህ ከተጀመረ ሰንበት በት ብሏልና እንዴት ነው ሰው እንዴት እየተቀበላችሁ ነው ያለው ሰው በጣም በቃ ይሄን ያልታውቃቸዋል እያለ ሲሄዱም ደግሞ መስተንግዷቸው ጥሟቸዋል ተመሽቷቸዋል ከእንደገና በቃ እኛ በጥሬ ነበር ምን ከፍላችሁ እናንተ ደግሞ በኩቦን እያሉ እየቀለዱብን ቢራውን እየጋበዙን እና ጠጭን ታረጉን ነው እንደያሉ እየሳቁ እየወለጡ ይሄዳሉ የቢራ ኩፖን ስለምትሰጧቸው አዎ አመሰግናለሁ የምትቆርጠውን ሰው ላነጋገር ስምህን አስተዋውቅ ዮናስ ይባላል ዮናስ ቸርነት ሀረር ቢራ ቀደም ብለ አሁን ደግሞ በጸጉር ቁርጥ መጣ ይያልክ ነበርና የወንዶችን ጸጉር ቤት እንደዚህ ላይ ዘመቻውን ለራሱን ለማስተዋወቅ መምረጥና ምን ትላለ ልክ ነው ወንድ ፍለጋ ነው ሄደው ወንዶች ናቸው የሚጠጡት አብዛኛው ከብዙ ሰዎች ጋር ደግሞ የሚገናኙበት ያው ጸጉር ቤት ነው ጸጉር ቤት እኮ ያው ብዙ ከመውራታችን አንፃር ሲያልቀብን እኮ የማታ ዜናም እናወራለን አንዳንዴ ጨዋታ ቁርጧል አልቀ ሲለን አንዳንዴ ያዋሩን ደግሞ ሲያቆዩን ምናምን ያልቀብንና በቃ ትላን ዜናውን አላየ ስምህን አስተ ሳሚል ማለት ባላሉ የበጸሉ ጸጉር ቤት የውበት ሙያ ባለቤት ሀረር ቢራ ምን ዘመቻ ለምን በወንዶች ጸጉር ቤት ጋር ላይ ያደረጋችሁት ሲባል ሀረር የጨዋታ ወንዶች የሚዝናኑበት የወንድ ቢራ ወንዶች የሚጫወቱበት ከመሆኑ ጋር ነው ብሎኛልና አንተ ምን አይነት አስተያየት አለ? ትክክል ናቸው አዎ ይሄ ትክክል ነው ለምን እኔ ቀድም እንዳልኩሽ ብዙ ሰው እናገኛለን የነሱም ማሳብ እንደዛ ይመስለኛል ከብዙ ሰው ጋር ስለምንገናኝ ያው እነሱም ብዙ ሰው መጥቶ የሚስተናገድበት ቦታ ላይ ተለያየ ማህበረሰብ ስላለ ተቀመው ይችላል ብሎ ስላሰቡ ይመስለኛል ለዛ ነው እና ትክክል ናቸው ምርጫቸው ትክክል ነው ስለዚህ መደረጉ ለየት ያለ ነው ትክክል ነው በቃ ከሌላው የተለየ ማስተዋቂያ ነው ትክክል ነው የተለየ በመሆኑ ደግሞ እነሱ ተጠቃሚ ይሆናሉ ብዬ አስባለሁ እዛው እጪ ሽልማት አለ አሁን እንግዲህ ብዙ ተጠቃሚ ያለው ወደ 50 ጸጉር ቤቶች ናቸው አዲስ አበባ ውስጥ የተመረጡት ያሸነፈ የሚሸለመው ነገር አለና እሱን እናሸነፋለን ብለ ታስባለህ በእርግጠኝነት ለምን ሁላችንም በሙያው በጣም ጥሩ ሙያ ነው ያለን ሰው አቀባበላችን አፕሮቻችን በጣም ጥሩ ነው ከሰዎች ጋር ያለን ሪሌሽን ጥሩ ስለሆነ ሁሉም ሰው ከደንበኝነት አልፎ ጓደኛችን ነው ኢቨን ተጠቅሞ ከተጠቀመን በኋላ ሻይ ቡና እንላለንና ብዙ ነገር እና እርግጠኛ ነኝ ተመልካቾች እየተከታተላችሁ የምትገኙት የሰሞኑን አዲስ ዝግጅት ሰሞኑን ሀረር ቢራ የጀመረውን የወንዶች ጸጉር ቤት ላይ ራስን የማስተዋወቅ ዘመቻ እየዳሰሰ ያለበትን ፕሮግራም ነው። እዚህ ፕሮግራም ላይ እንግዲህ ቀደም ብላችሁ ካያችሁ ቀደም ብዬም ከነገርኳችሁ ሀረር ቢራ 50 የሚሆኑ ጸጉር ቤቶችን በአዲስ አበባ ውስጥ መርጦ ራስን እያስተዋወቀ ነው የሚገኘው። ራስን ማስተዋወቁ ደግሞ የሚያደርገው በምን አይነት መልኩ ነው? የተለያዩ ስጦታዎችን በመስጠት ሰራተኞችን የሚያበረታቱ ሽልማት ቶችን በመስጠት እንደዚሁም ቢራውን መጠጫ ኩፖን ለተጠቃሚዎች በመስጠትና በተለያየ መንገድ ነው። ይህ ደግሞ የሽልማት ስነ ስርዓት አለው ከዚህ የበለጠ ያን ደግሞ እንደነገሩኝ ከሆነ አሁን በየቦታው ያሉ ጸጉር ቤቶች ብዙ ተጠቃሚ ካገኙ ተወዳድረው ማለት ነው ከዛ ውስጥ ብዙ ተጠቃሚ ያገኘው ጸጉር ቤት ብዙ ደንበኛ ያገኘው ጸጉር ቤት ተመርጦ ሽልማት ያገኛል። ያ ሽልማት ደግሞ ምንድነው የሚሆነው? ጸጉር ቤቱ በተለየ መልኩ እንደገና እንዳዲስ ይሰራለታል። ይሄንን ነው የነገሩኝ። እንግዲህ ይሄንን ለማየት እየተዘዋወርኩ አዲስ አበባ ውስጥ ነው የምገኘው። ከዚህ መካከል አሁን ጎተራ ኮንዶሚኒየም መጥቻለሁ። እዚያ አካባቢ በሀረር ቢራ ስር የተመረጡ ሁለት ጸጉር ቤቶች አሉ። አንደኛው ጸጉር ቤት ገብቼ እንግዲህ ሰራተኞችን አነጋግራለሁ በምን አይነት መልኩ ደንበኞቻቸውን እያስተናገዱ እንዳለ። ቆይታችሁን ከሰሞኑን አዲስ ጋር ጋችሁ ተከታተሉ። እሺ ስምህን አስተዋውቀኝ። ሙሉ ስምህ ጌታውን አለብሰቀት። እስቲ እዚህ ጸጉር ቤት ቆይታህ? አዎ ቆይቻለሁ። ከዚህ በፊት እንደዚህ አይነት ራስን የማስተዋወቅ ዘመቻ አጋጥሞህ ያውቃል? የመጀመሪያ
እስቲ እንዴት ነው ሰው እንዴት እየተቀበለው ነው? ቆንጆ ነው ወዶት ነው የሚጠቀመው ማለት ቴስቱም ጥሩ ነው አስተያየትም ይሰጥ ቢራውንም ሰጣቸዋል አዎ ይሰጣቸዋል እንዴት ነው ዛሬ ሰው አላየውም እንዴት ነው ዛሬ ምን አልባት ያው የሥራ ቀን ብዙ ጊዜ ወድና ቀዳሚ ነው ሥራችን ሰው የሚበዛው በአረፍት ቀን ስለሆነ ዛሬ ሰኞ ስለሆነ ማለት ና ወደንዋል ነው የሚሉ አይ ይመጣሉ ድጋሚ ኩፖንም ፍለጋ ይመጣሉ ስምሽን አስተውቂ ሰብሪና አያና እንዴ ነው ብዙ ደንበኞች አሉ በጣም ይመጣሉ ዛሬ ለም እንደም ነው ይደርሻል ከዛ ሰጫቻሉ ሰው ይጣጣሉ ብዙዎቹ ደስ ይላቸዋል ልክ እንደ ተቆረጡ ቢራ ተሰጣቸዋል አዎ ስለዚህ ደጋግሞ የሚመጣ ሰው አለ አሪፍ ለብላብን ይያልሽ ይመጣሉ ስለዚህ በዚህ አጋጣሚ ሰው ጻግሩን ቶሎ ቶሎ እየተስተካከለ ነው ማለት ይቻላል ግን ያው ቶሎ ቶሎ ላይ የሚመጡልሽ ማም በቃ ቢያንስ በሳምንት ሁለቴ ምናምን ይመጣሉ በፊትስ ሱባ በ15 ቀን አንዴ ነው የሚመጡልሽ አሁን ያው ሀረር አለ እኛም እናወራለን እሺ በላይ ዋኛው ባላለው ከሀረር ቢራ ነው የመጣነው ፕሮሞሽን እየሰራ ነው ሀረር ቢራ እንግዲህ አሁን ምን ሰራ ያለነው ለከስተመሮቻችን እዚህ ጋር ኩፖኖች አሉን አንድ ኩፖን ሁለት ቢራ አለው መጠጣት የሚቻልባቸው ቦታዎች አሉ ለከስተመሮቻችን እንጋብዛለን ያው ጠጥተውት ማያቁም ካሉ እንዲሞክሩት እንጋብዛቸዋለን እነዚህ ከስተመሮቻችን ናቸው እነዚህኞቹ ደግሞ የባርበር ሾፕ የሚሰሩት እዛ ቆራጮቹ ጸጉር ሰራተኞቹ አው የነሱ ጊፍት ነው ሁለት ቦታ አላቸው አንድ ቤላ አዲስ ይባላል የመሸጫ ቃዎች እነዚህ ማቴሪያሎች ያሉበት ማቴሪያሎቹ እነዚህን በሙሉ ያጠቃልላል አው አይ እዚህ ውስጥ ሄደው እስከ 800 ብር ድረስ እቃ መጠቀም ይችላሉ መውሰድ ይችላሉ የሚመቻቸው ነገር ማለት ነው እዚህኛው ደሞ ካልፈለጉ ሌላ ቦታ ደሞ ሹዋ ሾፒንግ ሴንተር ሄደው ከዛ ውስጥ የሚፈልጉት ነገር ጭኛን ሰጣቸውና እዛ ሄደው ወስደው እንዲጠቀሙ እናረጋለን ይሄኛው እንግዲህ ለሁሉም በዙሪ ደርሳቸዋል ማለት ነው ለጸጉር ቆራጮቹ ለሁሉም ጸጉር አዎ ለነሱ በየሆነ ጊዜ እጣ ያወጣላቸዋል በዙር ግን ሁሉም ይደርሳቸዋል ማለት ነው ሌሎችም የተመረጡ ቤቶች አሉን እዛም ሄደን እንደዚህ ከስተመሮቻችንን ጋብዛለን ማለት ነው ቲሸርት ኮፍያ ጋውን ምናምን አንዳንድ አሁን ከስተመሮች ለሚቆረጡ እቺኛዋን መኪና ያላቸው ከሆነ ኤር ፍሬሽነር አንዳንድ ነገሮች እንሰጣቸዋለን ለነሱ ማለት ነው ጸጉር ቆራጮቹም በጣም እነሱም ይተባበሩናል ያለው አሪፍ ነገር ነው እየሰራን ያለ ነው ማለት ነው እንግዲህ ቀደም ብላችሁ ካያችሁ መርካቶ ፒያሳ እንደዚሁም እዚ ጎተራ ያለውን ሁኔታ ያስቃኛችሁ ነበር አሁን ደግሞ እዚ ጎተራ አንድ ቤት አለ እዚ አካባቢ ደግሞ ደንበኞችም አሉ እንደዚሁም ደግሞ ሰራተኞች አሉ አነጋግሬ ምን አይነት እንቅስቃሴ እንዳለ አስቃኛችኋለሁ ተከታተሉኝ ስምን አስተዋል ሳምሶን ጸጋዬ ይባላል የዚ ኮንዶሚኒየም ነዋሪ ነው አዎ እዚ ኮንዶሚኒየም ነዋሪ የዚ ቤት ደንበኛ ያን ክርስቲያን ቁርጥ ይባላል እና በቃ ያሳይሻቸውን ቁርጥ ማንኛውንም ቁርጥ ይሰሩሻል በቃ ያለ ምንም እንትም ማለት ጸጉር ቤት ውስጥ የምታደርገው የተለየ አክቲቪቲ የተለየ ነገር ምንድነው እኔ ማደርገው በቃ የተሰማኝ ነገር በቃ እንዲያያዩዋቸው ነገር ምናምን በቃ እናወራለን በቃ ግልጽ ነገር በብዛት ግን ስለኳስ ምታወሩ አይ ስለኳስ ብቻ አይደለም አይ ብዙ ነገር ይወራል ብዙ ጨዋታዎች ይመጣል እንደዚህ ያው ሌላ ቦታ ማውራት ይፈልክሹ ቀዚም በነጻነት ታወራለሽ እንደ ጓደኞች ማለት ነው ደስ የሚል ነገር ነው ካለሽ ቅርበት በቃ ብዙ እንደዚህ ትቀራረባለሽ ግን እንዴት ነው ጸጉር ሰሪዎች ወረኞች ስለሆኑ የባጤ ቀውጦን ስለሚቀባጥሩ ነው ወይስ ለምንድን አራ አይደለም አይ በቃ ነጻ ስለሚያረጉሽ ነው በቃ ነጻ ከነሱ ጋር ያለሽ ነገር በቃ በጣም ቅርብ ስለሆነ ቀጣው ያለሽ ያ የምታወሪው ነገር ደስ ይላልሽ ምን ይላልሽ ቀጣው ያለሽ ትጮቻለሽ ሰግናለ ወደ አንተ ለምጣ ብነው ጸጉር ሰሪዎች ወረኞች ናቸው ስል አቆረፍኩ ወዲያ በጣም እንጂ በጣም ያስቆረፍና እንጂ እንደ በፍጹም ስንት መሰረታዊ ነገር የሚወራበት ቦታ ላይ ነው ያልሽኝ አይነት ወሬዎች ቢኖሩም ይሁን ማለት ቁም ነገር ያላቸው ነገሮች በብዛት እንዳሉ ነው ምናምን ማለት ነው እስቲ ምን ምንድነው የምትጫወቱት ማለት ያው እንደ ሰውየው ባህሪ ይለያያ ሰውየው ወጣት ሆኖ ስለ ስፖርት ሊሆን ይችላል ስለ ብዙ ነገሮች ሊያነሳ ይችላል እንደ ሰውየው ባህሪ የተሰማሽን ስሜት እናገራለሽ ያው አብረሽ ሼር ታደርጋለሽ ያለውን ነገሮች ማለት ነው ይሄ ወጣ ለአድቨርት ሲስተም ስለሆነ በጣም ደስ ብሎናል በጣም ደስም የሚል ነገር ነው
ብዙ መነጋገሪያም ሆኗል እና ማለት የተረሳ ታሪኩ ነው እንደ አዲስ ያለመለም ያለውና ያውኑ ሂደቱ በጣም የሚያምር ነው ያለው ነገር ማለት ከስተመሮቻችንን ትሪት አድርገው ከሸኙልንና ስላለው ስለ ሀረር ቢራ ያለውን ባህሪውን ከነገሩና ከሱ ጋር አብሮ ቀቀል ዘለቂታዊነቱ ከገለጹልን እሱ በቂ ነው ከዛ በላይ ብዙም የሚያሳስበን ነገር አይኖርም አመሰግናለሁ ቻችንን ካስተሰተን ያው እንደኛው ነው ከስተመር ማለት ንጉስ ነውና ማለት እንደመሰከለ እንግዲህ እስካሁን ድረስ መርካቶ ፒያሳ ጎተራ ኮንዶሚኒየም ያሉትን አስቃኝቻችኋለሁ በነገራችን ላይ ይሄ ዘመቻ የሚካሄደው ጎተራ ሳሪስ ፒያሳ ልደታ መርካቶ አካባቢ ብቻ ነው የተወሰኑ ቦታዎች ናቸው አዲስ አበባ ላይ አሁን የምገኝበት ስፍራ እኔ ልደታ አካባቢ ነው ልደታ ኮንዶሚኒየም የሚባለው አካባቢ ነው የምገኘው እዚህ አካባቢ ደግሞ አንዱ ለጸጉር ቤቶች አሉ ያው መሽቷል እኔ አንዱ ጋር ገብቼ እንግዲህ በምን አይነት ሁኔታ ደንበኞቻቸውን እያስተናገዱ እንዳሉ እንደዚሁም ከሀረር ቢራ ዘመቻ ጋር እንዴት አብረው እየተሳተፉ እንዳለ አብረን እናያለን ቆይታችሁን ከሰሞኑን አዲስ ጋር ጋችሁ አሁንም በድጋሚ ተከታተሉኝ ምን አስተዋውቅ? ኤርሜስ ኤርሜስ አባ እስቲ ይሄ ጸጉር ቤት መቼ ነው የተከፈተ? አልሞስት ከአራት ወር ይሆናል ሰሞኑን እንዴት ነው ደንበኛ ጨመረ ወይስ ደንበኛ ሸሸ? አይ በዛ ላይ ምንም እንትን የለ ያደረገው ነገር ተጽዕኖ የለብንም ግን መጀመሪያ ግን አረብያን ሰላም ሰግም ማልፍበት አንድ ነገር አለ ለማምሰል የምፈልገው ነገር ከኛ ጋር ራሱ ብረፈጠው በስራቱ ጥሩ ነገር ነው አንደኛ እኛንም ያስተዋውቀናል ወደ ህዝቡም ያሳየናል እንደምታየው አዲስ ህንፃ ነው ማስታወቂያም ገና ተሰራልን ነበር አሁን ይሄን ደሞ አጋጣሚ ደሞ ካረን ጋር ደሞ መስራታችን ደሞ በጣም ደስተኞች ነው ሽልማት እንዳለው ኦልሞስት በጣም እንዳለው እሱ ነገር ነግረውናል ሁለተኛ ደግሞ ቤቱ አሸናፊ ከሆነ የራሱ የተመደበለት በጀት አለ እሱ ነገር እንደሚያደርጉልን ተነጋግረናል ያንን ኮሚትመንት ውስጥ ገባን በኋላ ነው ስለተነላችሁ ፈቀድንላችሁ ከነሱም ጋር ለመስራት እንትራያለሁ አሁን ወደ 50 ጸጉር ቤቶች ነው ያሉት አዲስ አበባ ውስጥ አሸናፊ የሚሆነው የሚመረጥበት የራሱ መስፈርት አለ እና ምንድነው እያደረጋችሁ ያላችሁ ተሸናፊ ለመሆን በተቻለና ከም ያው እንግዲህ ተክተን እየሰራ ነው ደንበኞቻችን ያስደስተን ነው ያለው ነገር እንግዲህ እየተቀበልንበት ነው ያለነው ሶ ደግሞ እንደምናሸንፍ ደግሞ እርግጠኞች ነን አንደኛ ነው የሚጠቀሙ የለም ደግሞ እንደዚህ አይነት ጸጉር ቤት አዲስ አበባ ውስጥ ስሜን አስተዋውቅ ስሜ ተመስገን ባላለሁ እንደዚህ ከጸጉር ቤቶች ጋር አብሮ የሚሰራ ዘመቻ ላይ ከዚህ በፊት ራስን የማስተዋወቅ ዘመቻ ላይ ተሳትፈ ታውቃለህ? ራስ ማስተዋወቅ ዘመቻ ላይ ተሳትፈ አላውቅም። የመጀመሪያ ጊዜ ነው። በሌላ ነገር አቃላ ሰማለው በሪቮሎን ምናምን በሰማለው እንጂ በመጣ ሰምቻ አላውቅም አልኮል ምናምን በያዘ ነገር የመጀመሪያው ነው። ታዲያ እንዴት አየኸው ይሄን? ጥሩ ነው። ከደንበኞቻችን ምናምን ምንሰጣቸው ኩፖኖች ምናምን ስላሉ ደስ ይላል። ተቀባይነት አለው። ማስተዋቂያ አልኮል በጸጉር ቤት ስለዚህ ለደንበኞቻችሁ ኮምፖነንት ተሰጣችኋላችሁ ምን አይነት መልስ ይሰጣችሁ በጀመራ ያው ግራ ይጋባሉ ቀስቀዛ ቢራ ይሉናል ግን ያው ሌላ ቦታ እንደምጠቀሙ ነግራቸዋለን ደስተኞች ናቸው ማይገጣጣም ነገር ነው ብለው ያስባሉ እንዲጣማን አረጋችሁን ይላሉ ጸጉር ቤት ጨዋታ አለ ንግዜ ከደንበኞች ጋር ታወራለሽ ያይ ጠይቁሻል ለምን አረር ቢራ ምናምን ሲሉ በምን ይችላል እናስረዳቸዋለን መጀመሪያ እንዲጣማቸው ፈልጋለሁ ደንበኞች ቢራውን እዚህ ከጀርቤ እንደምታዩ ሞልቶ ስለአለ በብርጭቆ በስዕል ከዛ በኋላ ተነግራቸዋለሽ ሐሳቡም በጣም ጥሩ ነው ያለው ንግድ ቤት ብቻ አይደለም የሚተዋወቀው ማስተዋቂያ የሚሰራው እንደዚህ አይነት ቦታ ሊሰራ ለውጥ እንዳለ አይቻለሁ በሌላ በኩል ደግሞ ያው ማስተዋሻ ነው ቆስቁሰን ለካቸዋለን ከዚህ ማለት መልካም ጊዜ ሆነላችሁ ካሸነፋችሁ ደግሞ እንገናኛለን እናመሰግናለን ተመልካቾች ስትከታተሉ የቆያችሁት የሰሙን አዲስ ዝግጅት ሀረር ቢራ ራሱን ለማስተዋወቅ እያደረገ ያለው ለየት ያለ ዘመቻን እየዳሰሰ የነበረበትን ፕሮግራም ነው እዚህ ፕሮግራም ላይ እንግዲህ ቀደም ብላችሁ ከተረዳችሁ ይህ ዘመቻ በዚህ ብቻ በቃም በዚህ ዘመቻ ላይ እንግዲህ ልዩ ብዙ ደንበኛ ያገኘ ጸጉር ቤት ሽልማት አለው እንግዲህ ሰሞኑን አዲስም በተመሳሳይ እንግዲህ ይህንን ሽልማት ያገኘ ጸጉር ቤት እንደዚሁም የሽልማት ስነ ስርዓቱ ምን እንደሚመስል ይቃኛል ያን ጊዜ ደግሞ የነበረውን ነገር እንግዲህ ያለውን ነገር ዳሰን ወደ እናንተ መረጃ እናደርሳለን ዛሬ እዚህ የነበረን ቆይታ ጨርሰናል ሳምንት በሌላ ፕሮግራም እንገናኛለን